በአፍሪካ ህብረት የግብርና የገጠር ልማት ብሉ ኢኮኖሚና የዘላቂ አካባቢ ኮሚሽነር አምባሳደር ጆሴፍ ሳኮ ለይዚያ እንደገለጹት ኢትዮጵያ የምታከናውነው የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውትን ለመቋቋም ወሳኝ እርምጃ ነው መርሃ ግብሩ ኢትዮጵያ በራሷ ተነሳሽነት ያለምንም የውጭ ድጋፍ የምታከናውነው መሆኑን ገልጸው ይህም ሀገሪቱ ለዘርፍ ያላትን ቁርጠኝነት ያሳያል ብለዋል ይህንን ተከትሎ ኢትዮጵያ ህዝቡን በስፋት በማሳተፍ በተለያዩ የሀገሪቱ ክፍሎች ተከታታይነት ያለው የችግኝ ተከላ መርሃ ግብር እያካሄደች መሆኑን ገልጸዋል ይህም ድርቅንና የመሬት መንሸራተትን ለመከላከል ትልቅ ሚና እንዳለው በመጠቆም መርሃ ግብሩ የአፍሪካ ህብረት የአየር ንብረት ለውጥ የሚያደርሰውን ተጽዕኖ ለመቋቋም የወጣውን ግሬት ግሪን ወል የተሰኘውን ስትራቴጂ የሚደግፍ መሆኑንም አንስተዋል የአረንጓዴ አሸራ መርሃ ግብር የአየር ንብረት ለውጥን ለመከላከል ሁነኛ መፍትሄ በመሆኑ ለሌሎች አፍሪካ ሀገራት ከኢትዮጵያ ልምድ ሊቀምሩ ይገባል ነው ያሉት በርካታ የአፍሪካ ሀገራት ወደ ኢትዮጵያ መጥተው ኢትዮጵያ የምታከናውነውን የአረንጓዴ አሻራ መርሃ ግብር መመልከት አለባቸው ከዚህም ትምህርት ሊወስዱ ይገባል የአፍሪካ ህብረትም እንዲህ አይነት ልምድ የምንለዋወጥበት መድረክ ሊሆን ይገባል ኢትዮጵያ የምታከናውነው የአረንጓዴ አሻራ መርሃ ግብር ይበልጥ ሊጠናከር እንደሚገባም ተናግረዋል ለዚህም ድጋፍ ማድረግ እንደሚገባ ነው ያሳሰቡት እኔ እንደ ዘርፉ ኮሚሽነር ሁልጊዜ ከኢትዮጵያ መማር ይገባል እላለሁ ሁሉም ሀገራት ኢትዮጵያን ሊመለከቱና ሊማሩባት ይገባል ይህንን ጥረት ደግሞ መደገፍ አለብን በመጪ ሰኞ በኬንያ ረዕሰ መዲና ናይሮቢ ለሶስት ቀናት የሚቆይ አህጉራዊ የአፍሪካ የአየር ንብረት ለውጥ ጉባኤ እንደሚካሄድ የአፍሪካ ህብረት ገልጿል በዚህ ጉባኤ የአየር ንብረት ለውጥን ለመከላከል የአፍሪካ ሀገራት በጋራ ድምጻቸውን የሚያሰሙበትና የጋራ አቋም የሚይዙበት እንደሚሆን ኮሚሽነሯ ተናግረዋል በጉባኤው ከዚህ ቀደም የአየር ንብረት ለውጥን ለመከላከል የተገቡ ቃል ኪዳኖች ተግባራዊ ለማድረግ የጋራ መግባባት ላይ እንደሚደረስም አስረድተዋል በተለይ አፍሪካ የአየር ንብረት ለውጥን ለመከላከል የውጭ ድጋፍ ላይ ያላትን ጥገኝነት በማላቀቅ በራስ አቅም መፍትሄ ለማምጣት በሚቻልበት መንገድ ላይ ትኩረት እንደሚደረግ ጠቁመዋል